ማወቅ ያለባችሁ ዊንዶውስ ቲፕ ፓርት 1 ኮምፒውተራችሁ ላይ እንደዚህ በጣም ብዙ ዊንዶውስ ከፍታችሁ ፎከስ ማድረግ አቃታችሁ አንዱ ዊንዶው ይዛችሁ እንደዚህ ሼክ ስታረጉት ሌሎቹ በሙሉ ሚኒማይዝድ ይሆናሉ ዊንዶውስ 10 ፒሲ ካላችሁ ሴቲንግ ትከፍታላችሁ ከዛ ሲስተም ማልቲታስኪንግ ወርታችሁ ወርዳችሁ ታይትል ባር ዊንዶው ሼክ የሚለው ስር ይሄንን በተን ኦን ታረጉታላችሁ ዊንዶውስ 11 ከሆነ በተመሳሳይ ሴቲንግ ሲስተም ወርታችሁ ስክሮል አድርጋችሁ ማልቲታስኪንግ ከዛ ይሄን ታይትል ባር ዊንዶው ሼክ የሚለውን ኦን አድርጋችሁ ልክ እንደዚህ ሼክ ስታረጉት በቀላሉ ሚኒማይዝ እና ማክሲማይዝ ማድረግ ትችላላችሁ ተጨማሪ ቲፖች ፎሎ ማድረጋችሁ እንዳትረሱ ይመቻችሁ ፒስ ዊንዶውስ ቲፕ ፓርት 2 ላፕቶፓችሁ ላይ ረጅም ጽሑፍ በእጃችሁ ታይፕ ማድረግ ካስጠላችሁ በድምጻችሁ ታይፕ ማድረግ ትችላላችሁ የቴክስት መጻፊያችሁን ትከፍቱና ዊንዶውስ ሎጎ ኪ ፕላስ ኤች ስትነኩ እንደዚህ የማይክ ምልክት ይመጣላችኋል እናንተ መናገር ስትጀምሩ ኮምፒውተራችሁ የምትናገሩትን መጻፍ ይጀምራል Artificial intelligence is already everywhere. From Amazon product suggestions to Google autocomplete, AI has invaded. ኩይ ተከማቹዋል follow me for part 3 ይመቻቹ peace. Windows tip part 3. የኮምፒውተራችሁን ቋንቋ ሁሉንም ወደ አማርኛ መለወጥ እንደምትችሉ ታውቃላችሁ? Start በተኑን ተነኩና setting ትከፍታላችሁ። ከዛ time and language ከሚለው ስር language and region የሚለውን ነክታችሁ ከቋንቋ መረጫ ውስጥ አማርኛ ስታደርጉት ሳይን አውት ያደርጋችኋል ተመልሳችሁ ትገቡ እንደዚህ ሁሉ ነገር ወደ አማርኛ ቀይሮ ታገኛላችሁ ይህ እስኪ አማርኛ ነው በተደስ አይልም ፎሎ ማድረጋችሁ እንደተረሱ ይመቻችሁ የላፕቶፓችሁ ታችፓድ ወይም ማውዝ ድንገት አልሰራካላችሁ ችግር የለም ይሄን ናምበር ሎኪ በማብራት ከስራችሁ እንደዚህ በቁጥር መንቀሳቀስ ትችላላችሁ ስታርት በተን ክሊክ ታደርጉና ሴቲንግ ትከፍታላችሁ ከዛ አክሰሲቢሊቲ የሚለውን መርጣችሁ ወርታች ስክሮል አድርጉና ማውዝ የሚለውን ኦፕሽን ኦን አድርጋችሁ እነዚህን ቼክ ቦክሶች ቲክ አድርጉ መጨረሻም ለክታችሁ ተወጡና እንደዚህ ፎርም ማለት ትችላላችሁ ሞክሩ ተቀማችኋል ይመቻችሁ ፒስ Windows 10 ኮምፒውተራችሁ ስለው የሆነ ካስቸገራችሁ ይሄን ሴቲንግ አስተካክሉ። እዚህ ሰርች ባር ላይ መጣችሁ አድቫንስድ ብላችሁ ጻፉና ይሄንን View Advanced System Settings የሚለውን ክፈቱ። እዚህ ጋርም አድቫንስድ ከዛ ሴቲንግስ ድጋሚ አድቫንስድ መጨረሻ ላይ Change የሚለውን ክሊክ አድርጋችሁ ይሄንን አውቶማቲካሊ ማኔጅ ፔጂንግ ፋይል ብላ ብላ የሚለውን ቼክ ቦክስ ቲክ አድርጉና ሁሉንም ኦኬ ብላችሁ ሁጡ። መጨረሻ ላይ ኮምፒውተራችሁን ሪስታርት ስታደርጉት ይስተካከላል። ሞክሩ ተቀማችኋል ይመቻችሁ ፒስ ዴስክቶፕ ኮምፒውተሬ ስለው የሆነ በጣም አዛርጎ የነበረ በተለይ ኢንተርኔት ስከፍት እንዴት እንደሚንቀራፈፍ ክሮም ብራውዘር መክፈት ጭራሽ አይታሰብም አሁን እነዚህ ሁለት ሴቲንጎች ካስተካከልኩ በኋላ የተሻለ ፐርፎርም ያረጋ ነው ላሳያችሁ የመጀመሪያው እዚህ ሰርች ባሩ ላይ sysdm.cpl ብላችሁ ጻፉና ኢንተር በሉት እንደ አይነት ቦክስ ይከፈትላችኋል አድቫንስድ የሚለው ጋር ክሊክ አድርጋችሁ ከዛ ሴቲንግስ እዚህ ጋር ካለው ውስጥ የፈልጋችሁትን አንቼክ ታረጋላችሁ ያን ያክል የተለየ ጉዳት የለውም ይሄንን ካልፈልጋችሁ ደግሞ ይሄንን ሌት ዊንዶውስ ምናምን የሚለውን መርጣችሁ አፕላይ ብላችሁ ኦኬ በሉት ሁለተኛው መንገድ ደግሞ ስታርት ብላችሁ ሴቲንግ ክፈቱ ከዛ ፐርሰናላይዜሽን ይሄንን ከለርስ የሚለውን ክሊክ አድርጉና ትራንስፓረንሲ ኢፌክት የሚለውን ኦፍ አድርጉት ሞክሯቸው ይጠቅማችኋል ይመቻችሁ ፒስ ዊንዶውስ ቲፕ ፓርት ስንት ደረስን መሰላችሁ 7 አንድ አሪፍ የሆነ የሚጠቅማችሁ ቲፕ ልንገራችሁ ማልቲፕል ፋይሎችን በአንድ ኤርኔም ማድረግ ከፈለጋችሁ ልክ ሙሉ ሴሌክት አድርጉና ኤፍ ተጭናችሁ የመጀመሪያውን ፋይል ስም ትሰጡትና ኢንተር ስትሉት ሁሉንም ፋይል በተመሳሳይ ስም 1 2 3 እያለ ኤርኔም ያረግላችኋል ይመቻችሁ ፒስ በአንድ ስክሪን የሁለት ኮምፒውተሮች ባለቤት መሆን ትፈልጋላችሁ? እንግዲያውስ ይሄን ቪዲዮ እስከመጨረሻው እዩት። እንደምታውቁት ቢዩልትን ሪሞት አክሰስ ዊንዶውስ 10ም ዊንዶውስ 11ም ላይ አለ፣ ነገር ግን ኮኔክት ለማድረግ አዛ ነው። ሶ ይሄንን AnyView የፒሲ አፕሊኬሽን አወርዳችሁ ሁለቱም ኮምፒውተሮች ላይ ኢንስቶል ካደረጋችሁ በኋላ ለእያንዳንዱ ኮምፒውተር እንደዚህ ቁጥር ይሰጣዋል። ይሄን ቁጥር ኮንትሮል የምታደርጉት ፒሲ ላይ ሞልታችሁ ኮኔክት ሉትና ሪኩዌስቱን ከይትሉታላችሁ። ከዛ ሙሉ በሙሉ ያኛውንም ኮምፒውተር እንደዚህ አክሰስ ማድረግ ትችላላችሁ ማለት ነው። እንደዚህ ማድረጋችሁ ብዙ ጥቅም አለው። አንደኛ ኮምፒውተራችሁ የሶፍትዌር ችግር ቢያጋጥመው አንድ ሰው በአካል ሳይመጣ ቤቱ ቁጭ ብሎ ያስተካክላችሁ ይችላል። ሁለተኛ በሁለቱ ኮምፒውተሮች መካከል ትልቅ ሳይዝ ያለው ፋይል በቀላሉ መላላክ ትችላላችሁ።
የፒሲ አፕሊኬሽኑን ቢጋበሻ የቴሌግራም ቻናል ላይ አስቀምጬላችኋለሁ። ጆይን አድርጋችሁ መጠቀም ትችላላችሁ። ይመቻችሁ። ፒስ።